አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች ሰላም ሰላም ብያችኋለሁ። ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ እንዲሁም ኮሜንት ማድረግን አትርሱ። የእናንተ ኮሜንት ለእኔ ብርታቴ ነው ማለት ነው። ዛሬ እማማ ዝናሽን ይዤ መውደድ እኮ ብዙ ገንዘብ ትሰጥህ እንደው ትጠቅምህ እንደው። አይ ከገንዘቡ ይልቅ አይኗ ደስ ይለኛል፣ አይኗ ደስ ይለኛል። ይህ አይኗ ውልቅ ትበል መንኳን አይተህ ትጠግባለህ እንደዚህ ብዙ ገንዘብ ትሰጥህ እንደው ትጠቅመህ እንደው መርጫ በለኝ። ብዙ ገንዘብ ትሰጥህ እንደሆን ትጠቅመህ እንደሆን እማማ ዝናሽዬ እወዶታለሁ። እሺ እወዶታለሁ። እኔ የማይጠቅመህን ሰው ምርቃ ዝም ብሎ መልኳን እንዲህ አይተህ ትጠግባለህ? አልጠግም። መልኳን እንዲህ እያየህ ትጠግባለህ? በመልኳ ገንዘብ ትሰጥህ እንደው ብዙ ገንዘብ ትሰጥህ እንደው ትጠቅምህ እንደው አና አይኗ የጠቀመችህን ግለጥልኝ። እኔ አይኗ ነው ደስ የሚለኝ።